بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف المرسلين سيدنا وحبيبنا وشفيعنا محمد صلى الله عليه وسلم. إثبات اليدين لله تعالى في القرآن الكريم، ولت جوت إلا الله سبحانه وتعالى ما أثبت በተከበረው ቁርአን መሰረት ማለት ነው። አላህ Subhanahu Wa Ta'ala ቁርአን ላይ ምን ብሏል? ما منعك ارني خطاب للشيطان ነው። አላህ Subhanahu Wa Ta'ala واذا قلنا للملائكه اسجدوا لآدم فسجدوا الا ابليس ሚለ መላእክቶች አላህ Subhanahu Wa Ta'ala ሰገዱ አላቸው። በአጠቃላይ መላእክቶች ሲሰግዱ ابليسም ቢያለ አባ ወስተክበር ጥላው ታለ فكان من الجن ففسق عن امر ربه لان ابليس በርግል ከመላእክቶች ነበር ወይስ ከጅንኖች ነበር የሚለው ዑለሞቻችን ዘንድ خلاف አለ። ለጊዜው ሱን ተውና ለማንኛውም እንብ ያለ ከመላእክቶችም ይሁን ከጅንኒ ብቻ አልሰግድም ብሎ እንብ ያለ ከነሱ ተነጠለ። አላህ Subhanahu Wa Ta'ala ما منعك الا من كلكلها ان تسجد لما خلقت بيديا ان تسجد كمسجد من كلكلها لتسجد من كلكلها لما خلقت بيديا بهولت اجوچ بيديا يميرو بهولت اجوچ لما خلقت لفطرت بهولت اجوچ لفطرت كمسجد من كلكلها እዚህ ላይ እንግዲህ ወብተዲያዎች የሚሉት ምንድነው? ቁዋ ኃይል የአላህ Subhanahu Wa Ta'ala ኃይል የተገለጸበት ቁዋው የተገለጸበት እንጂ በትክክል በሐቂቃ ሁለት እጆች ማለት አይደለም ይላሉ። ይሄ ቢሆን ኑሮ አላህ Subhanahu Wa Ta'ala አደምን ብቻ ሳይሆን ኢብሊስን የፈጠረው በቁዋው ነው። ስለዚህ ለሸይጣን ምን ብሎ መመለስ ይመቸው ነበር አሉ ዑለሞች። እኔንስ እንደዛው አይደል እንደ ፈጠርከኝ ብሎ መመለስ ይችል ነበር አሉ። ነገር ግን ይሄ አላህ Subhanahu Wa Ta'ala አደምን በሁለት እጆች የፈጠርኩት ብሎ ያለው የተለየ ከኢብሊስ የተለየ ነገር ስለሆነ ያ በእጆቹ መባሸረተን በእጆቹ ስለፈጠረው ነው አላህ Subhanahu Wa Ta'ala። በቁዋው ሁሉም ነገር በቁዋው ነው የተፈጠረው። ሸይጣን በቁዋው ነው፣ ሰማይና ምድር በቁዋው ነው፣ አደም በቁዋው ነው፣ ሁሉም በቁዋው ነው። ሌላው ቢየደ የሚለው በትክክል ሁለት እጆች ባይሆን ኑሮ የሁለት እጆች መጠቀስ እዚህ ላይ እርባና ቢስ ይሆን ነበር። ምክንያቱም ማ منعك ان تسجد لما خلقت የሚለው በቂ ነበር። ለፈጠርኩት የሚፈጥሩ አላህ Subhanahu Wa Ta'ala በችሎታው በቁድራው በኃይሉ በቁዋው ነው። ስለዚህ ይሄ ራሱ ይበቃ ነበር። ለፈጠርኩት ለመስገድ ምን ከለከለ የሚለው ነገር ይበቃ ነበር ማለት ነው። ግን ቢየደይ የሚለው በሁለት እጆች ተጨማሪ ነገር አለው። ያ አላህ Subhanahu Wa Ta'ala በሁለት እጆቹ ስለخلቀው ከብዙ ነገሮች በተለየ መልኩ ማለት ነው። ከብዙ ነገሮች በተለየ መልኩ ስለخلቀው ነው። ሌላው ነገር ቁዋ በአረብኛ ቋንቋ እንደዚህ በሁለት በተተነ አይገለጽም ይላሉ ዑለሞቻችን። ወይ ደግሞ ውለታ የመሳሰሉ ነገሮች በርግጥ ይገለጻል በእጅ ማለት ነው። ነገር ግን እንደዚህ በሁለት አይገለጽም። አንዳንድ ቦታዎች ላይ እንግዲህ አላህ Subhanahu Wa Ta'ala እጅን በጀምዕ የገለጸበት ሁኔታ አለ። በጀምዕ የገለጸበት ሁኔታ አለ። ለምሳሌ ያህል አላህ Subhanahu Wa Ta'ala ምን ብሏል በተከበረው ቁርአን ላይ ማለት ነው።
أولم يروا أنا خلقنا لهم مما عملت أيدينا أنعاما. እንግዲህ አንዓሞችን እንዴት እንደፈጠርንላቸው አይመለከቱን ምን በእጆቻችን ይላል። እንግዲህ እዚህ ላይ አላህ ስብሓነሁ ወተዓላ አንዓሞችን በእጆች እንደፈጠረ ተናግሯል። ዑለሞች እብኑ ቀይምና የመሳሰሉ ታላላቅ ዑለሞቻችን ምን ይላሉ? እዚህ ላይ የምንረዳው እጆች የሚለው ላይ የምንረዳው ነገርና ሁለት እጆች ላይ የምንረዳው ነገር የተለያየ ነው። እዚህ ላይ ፊዕሉን አላህ ስብሓነሁ ወተዓላ ድርጊቱን ወደ ምን አስጠግቶታል? ሚማ አሚለት አይዲና እጆቻችን እሰሩት ብሎ ማለት ነው። እዚህ ላይ የምንረዳው ምን አይነት ነገር ነው? አላህ ስብሓነሁ ወተዓላ ምን እንዳለ ፈቢማ ከሰበት አይዲኩም እጆቻችሁ በሰሩት አለ። ያው እናንተ በሰራችሁት ማለት ነው። ስለዚህ እዚህም ላይ አወለም የሮ አና ኸለቅና ለሁም ሚማ አሚለት አይዲና አንዓመን የሚለው ላይ የምንረዳው ነገር ምንድን ነው? አይመለከቱንምን እኛ ወደ ፈጠርንላቸው አንዓሞች የሚል ነገር ነው የምንረዳው። ተስኒያው ላይ ሳ ልብ እንበል፣ እዚህ ላይ በጣም ብዙ የሚጠቅም ነገር አለው። ተስኒያው ላይ ግን ኸለቅቱ ቢየደየ ነው ያለው። አሁን መፍጠርን ወደ ራሱ አስጠጋ አላህ ስብሓነሁ ወተዓላ፣ መፍጠርን ወደ ራሱ አስጠጋ። ከዛም በኋላ ድርጊቱን በቀጥታ ግን አላህ ስብሓነሁ ወተዓላ በእጁ እንደፈጸመው ገለጸ። መፍጠሩን ወደ ራሱ ካስጠጋ በኋላ ማለት ነው። እና ከዛኛው የተለየ ሆኖ እናየዋለን እናገኘዋለን እዚህ ላይ ማለት ነው። ሌላው የተለያዩ ሐዲሶች ላይ ነቢዩ ዓለይሂ ሰላቱ ወሰላም ለአላህ ስብሓነሁ ወተዓላ ሁለት እጆች እንዳሉ ግልጽ አድርገዋል። በርካታ ሐዲሶች አሉ በዚህ ዙሪያ ላይ ማለት ነው። ያው እንደሚታወቀው አሁን ሼኹል ኢስላም መጀመሪያ ላይ የሚያመጡት የቁርአን ሐዲሶችን ያመጣሉ። ከዛ በኋላ ወደ ሐዲሶች ይገባሉ እንጂ በርካታ ነገሮችን አምጣት ይችሉ ነበር እዚህም ላይ ራሱ ማለት ነው። ነገር ግን ሻሪሖች ይህንን ዋስጥያን ሸርሕ ያደረጉ ዑለሞቻችን በርካታ መረጃዎችን ያመጣሉ። ለምሳሌ ነቢዩ ዓለይሂ ሰላቱ ወሰላም የአላህ ስብሓነሁ ወተዓላ እጆች ሁለት እጆች ቀኝ ናቸው ብለዋል። ሁለት እጆች እንዳሉት ነቢዩ ዓለይሂ ሰላቱ ወሰላም ግልጽ አድርገዋል። ሌሎች ሐዲሶችም አሉ። ቀጥሎ ምናል መረጃ ሲያመጡ ወቃለት ልየሁድ ይሁድ አለች የዱ ላህ የአላህ ስብሓነሁ ወተዓላ እጅ መቅሉላ የታሰረች ናታል። ጉለት አይዲህም እጆቻቸው የታሰረች ትሆናል። ወሉዒኑ ተረገሙ ቢማ ቃሉ ባሉት ነገር ተረገሙ። በል የዳሁ እንደውም ሁለት እጆቹ የዳሁ ሁለት እጆቹ ማለት ነው መብሶጦታን የተዘረጉ ናቸው። ዩንፊቁ ከይፈ የሻ አላህ ስብሓነሁ ወተዓላ ዩንፊቅ መጠውታል። ከይፈ የሻኡ እንዳሻው እንደፈለገው አላህ ስብሓነሁ ወተዓላ ይሰጣል። ለአንዱ አብዝቶ ለአንዱ አሳንሶ አላህ ስብሓነሁ ወተዓላ ለሻው በፈለገው ሁኔታ ይሰጣል። እዚህም ላይ በል የዳሁ ሲል ሁለት እጆቹ መብሰጦታን የተዘረጉ ናቸው ይላል። ሁለቱም ተስኒያ ነው። እንግዲህ እስሙም ላይ እዚህ ለምሳሌ የዳሁ ብለን ስንል ሁለት እጆቹ መብሰጦታን የተዘረጉ ናቸው። እንደሚታወቀውና ደጋግመን እንዳልነው እንግዲህ በስም መመሳሰልና በማዕና መመሳሰል የሐቂቃ መመሳሰልን አያስከትልም። እጅ እንደሚታወቀው እጅ ነው። ነገር ግን ሐቂቃው ይለያያል። እንኳን የፍጡራንና የፈጣሪ እጅ የፍጡራን ከፍጡራን ይለያያል። የፍጡራን ከፍጡራን ይለያያል። ለምሳሌ የዝሆንና የአይጥ እጅ ፍጹም የተለያየ ነው። የሰው ልጅና የከብት እጅ የተለያየ ነው። የፍጡራን እንግዲህ መለያየትን የሚቀበል አይነት ከሆነ የፍጡራን ከፍጡራን መለያየትን የሚቀበል አይነት
ከሆነ የፈጣሪ ከፍጡራን መለያየቱ ደግሞ የበለጠ ነው ማለት ነው። ምንም የማያጠራጥር ነገር ነው። ነገር ግን እዚህ ላይ ግንዛቤ ውስጥ መግባት ያለበት ነገር ምንድነው? ማዕናው ግን እጅ ሲባል ከመሰረቱ ማዕናው አንድ ነው፣ የታወቀ ነው። ለዚህ ነው በምናውቀው ነገር ነው አላህ ስብሓነሁ ወተዓላ ያናገረን። ሐቂቃው ግን አንድ አይነት አይደለም በጭራሽ። የአላህ ስብሓነሁ ወተዓላ ዛት ከፍጡራን ዛት እንደተለየው ሁሉ ሲፋዎችም ከፍጡራን ሲፋዎች ይለያሉ። ዑለሞች እንደሚሉት ሁሌም ሲፋ ዛትን የሚከተል ነገር ነው። ሲፋ ዛትን የሚከተል ነገር ነው። ቅድም የጠቀስነው አላህ ስብሓነሁ ወተዓላ በጀምዕ ጠቅሷል እጅን። እንግዲህ በእርግጥ በጀምዕ የጠቀሰው ዑለሞች እንደሚያብራሩት ወደ ጀምዕ ዶሚር በሚያስጠጋው ጊዜ ነው። ወደ ብዙ ተውላጠ ስም በሚያስጠጋው ጊዜ እጅን ብዙ አድርጎ ገልጾታል አላህ ስብሓነሁ ወተዓላ። ለምሳሌ አይዲና ቅድም እንዳሳለፍ ነው ማለት ነው ብለን እንዳል ነው። ግን እዚህ ላይ ብዙ እጆች ነው የምንረዳው ብለው ካሉ አላህ ስብሓነሁ ወተዓላ እዛው አያት ላይ ምን ብሏል? ኸለቅና ብሏል፣ ፈጥረናል። ስለዚህ ፈጣሪውን ብዙ ነው ብለው ሊረዱ ይገባል ማለት ነው ይላሉ ዑለሞቻችን። በጣም ወዴትም ሊጠጉ አይችሉም። ያኒ በጣም ከባድ የሆነ ጥያቄ ነው። መጠጊያ ያሳጣቸዋል። ምክንያቱም አላህ ስብሓነሁ ወተዓላ ቅድም እንዳልነው እዛ የቁርአን አያት ላይ አወለም የረው ሱረት ያሲን ላይ ምን ነበር ያለው? አወለም የረው አና ኸለቁና ለሁም ሚማ ዓሚለት አይዲና አንዓማን ያለው። እንግዲህ አይዲና የሚለው ላይ በርካታ እጆችን ብለው ከተረዱ አወለም የረው አና ኸለቅና የሚለው እንግዲህ ጀምዕ ነው፣ ብዙ ነው። ስለዚህ ፈጠርን የሚለውንም እንግዲህ ፈጣሪውንም ከአንድ በላይ አድርገው ከሁለት በላይ አድርገው ሊረዱት ነው ማለት ነው። አላህ ይጠብቀን ከእንዲህ አይነቱ ጥመት። ያው ናህኑ እንደሚለው አይነት ማለት ነው። ከዛ ቀጥሎ ምን አሉ? ኢስባቱ አልዓይነይኒ ወለዛ ከመሻገሬ በፊት ኢስባቱ አልወጅህ የሚለውን አልፌው ነበረ። ኢስባቱ አልወጅህ ወደዛ ልመለስ። ኢስባቱ አልወጅህ ሊላሂ ሱብሓነሁ ፊት ለአላህ ሱብሓነሁ ወተዓላ ማስበት ነው። ወየብቃ ወጅሁ ረቢከ አለ። እንግዲህ አላህ ሱብሓነሁ ወተዓላ ከዚህ በፊት ኩሉ መን ዓለይሃ ፋን ብሏል። በእሷ ላይ ያለው አጠቃላይ ጠፊ ነው አለ። በምድር ላይ ያለው የሚቀር የለም፣ ሁሉም ነገር ጠፊ ነው። ንብረት፣ ህይወት አጠቃላይ ጠፊ ነው። ወየብቃ ወጅሁ ረቢክ የጌታ ፊት ይቀራል። ዙል ጀላል ወልኢክራም ይልቅናና የችሮታ ባለቤት የሆነው የጌታ ፊት ግን ይቀራል፣ ሁሉ ጠፍቶ ብሏል አላህ ስብሓነሁ ወተዓላ። ሌላም ቦታ ላይ ኩሉ ሸይን ሃሊክ ሁሉም ነገር ጠፊ ነው። ኢላ ወጅሀሁ ፊቱ ሲቀር የአላህ ስብሓነሁ ወተዓላ። ነቢዩ ዓለይሂ ሰላቱ ወሰላም ሐዲስ ላይ ለአላህ ስብሓነሁ ወተዓላ ፊትን ያሰበቱበት ሁኔታ አለና ፊትን ለአላህ ስብሓነሁ ወተዓላ እናሰብታለን። በርካታ ቦታዎች ላይ በርካታ ጊዜ እንዳልነው አሁንም እንዘግመዋለሁኝ፣ ስናሰብት ሁሌም ቢሆን ሚን ገይሪ ተሕሪፍን ወላ ተዕጢል ወላ ተምሲልን ወላ ተኪፍ፣ እነዚህን አራት ነገሮች እየተጠነቀቅን እናሰብታለን። አሁንም ብዙ ጊዜ እንዳልነው እና አሁን እንደምንለው ለአላህ ስብሓነሁ ወተዓላ ባህሪዎችን ስሞችን የመምረጥ አቅምም ሆነ መብቱም የለንም።
ቁርአን ላይ ሐዲስ ላይ ያገኘነው ነገር ቁርአን እና ሐዲስ ላይ ያገኘነው ነገር እናሰብታለን። ዝም የተባለው ነገር ላይ ዝም እንላለን። ቁርአን እና ሐዲስን አናልፍም አበደን። ይሄ የአህሉ ሱና ወልጀማዓ አካሄድ ነው። ቀጥሎ ኢስባቱ ልዓይነይን ሊላሂ ተዓላ ለአላህ ስብሓነሁ ወተዓላ ሁለት አይኖችን ማስበት وقوله واصبر تعقسال لحكم ربك لحكم ربك لجته فرج تعقسال فإنك أنت بعيننا باين وشاتشن نه باين وشاتشن سر باين وشاتشن تبقى سر نه مالذن እዚህ ላይ ምን ሊሉን ይችላሉ? እንግዲህ ቢአዩኒና ባይኖች ነው ያለው። በሁለት አይኖች አላለምና ብዙ አይኖችን አስብቱ ሊሉን ነው ወይ ደግሞ እኛ እንደምንአውለው አውሉት ሊሉን ነው? እኛን አውልም። እዚህም ላይ አይኖች የተባለው ምንድነው? ቀድም እንዳልኩት እጅ ላይ ወደ ዶሚር ጀምዕ ስለተጠጋ ነው። ና የሚለው እንግዲህ ዶሚር ነው፣ የጀምዑ ዶሚር ነው። ወደዛ ስለተጠጋ ወደ ብዙ ነጠላ ስም ስለተጠጋ ማነው ተውላጠ ስም ወደ ብዙ ተውላጠ ስም ምላት ና የምትለዋን እኛ ማለት ናት። ወደዛ ስለተጠጋ አላህ ሱብሓነሁ ወተዓላ ስሙንም ጀምዕ አድርጎ አወሳው ማለት ነው። ጀምዕ አድርጎ አወሳው። ይሄ ደግሞ በአረብኛ ቋንቋ የተለመደ አነጋገር ነው። ሌላው ሁለት ብላችሁ ለማለትስ መረጃ ምንድን ነው ከተባለ ነቢዩ ዓለይሂ ሰላቱ ወሰላም ሐዲስ ላይ ስለ ደጃል በሚናገረው ጊዜ ደጃል አዕወር ነው፣ አላህ ስብሓነሁ ወተዓላ ጌታችሁ ግን እንደዚህ አይደለም ብለዋል። አዕወር ብሎ ማለት እንግዲህ አንድ አይና እዚህ ሐዲስ ላይ የአላህ ስብሓነሁ ወተዓላ አይኖች ሁለት እንደሆኑ እንገነዘባለን። እዚህ ላይ ወስቢር ለሕክሚ ረቢክ ለጌታ ፍርድ ታገስ ብሏል። ሶብር ሲባል ዑለሞች በሶስት ይከፍሉታል። አሶብር ዓላ ጣዓቲላህ አላህ ስብሓነሁ ወተዓላ አላህ ስብሓነሁ ወተዓላ መታዘዝ የሚደረገው ትዕግስት ነው። ሌላው ደግሞ አላህ ስብሓነሁ ወተዓላን ከማመጽ መታገስ ነፍስያ ከምትፈልገው መጥፎ ነገር ራስን ቆንጠጥ አድርጎ ትዕግስት ላይ ማስቀመጥ፣ እንደዚሁም ወዓላ አቅዳሪላህ አላህ ስብሓነሁ ወተዓላ ውሳኔዎች ላይ ደግሞ መታገስ ነው። እዚህ ላይ እንግዲህ ቢአዕይኒና የሚለው ላይ በአይኖቻችን ሲል በአይኖቻችን በአይኖቻችን ውስጥ ነው ወይ ብሎ ለማለትም ሙብተዲዓዎች የሆነ ሹብሃ መፍጠር ይፈልጋሉ። ነገር ግን ይቺ ባእል ሙሳሐባ ይሏታል። እንግዲህ አይኖች የአላህ ስብሓነሁ ወተዓላ አይኖች ከአንተ ጋር ናቸው፣ ይመለከትሃል። አላህ ስብሓነሁ ወተዓላ የትም ብትገባ ወዴትም ብትወጣ፣ ጠላት ቢመጣ፣ በማንኛውም ሁኔታ ላይ ብትሆን አላህ ስብሓነሁ ወተዓላ እይታ ከአንተ ጋር ነው ማለት ነው እንጂ አንተ በአላህ ስብሓነሁ ወተዓላ አይኖች ውስጥ ነህ ማለትም የሚያስይዝ ነገር የለውም። ቀጥሎ ወሐመላሁ ዓላ ዛቲ አልዋሕ ወዱሱር አለ። ወሐመላሁ ጫነው ማለት ነው። ነቢዩላህ ኑሕ ነቢዩላህ ኑሕን ማለት ነው። እንግዲህ ይችን ጀልባ ነቢዩላህ ኑሕ ሰሩ በታዘዙት መሰረት ማለት ነው። ህዝቦች እሳቸውን እየተመለከቱ በጣም ይሳለቁባቸው ነበር። ወሐመላሁ ዓላ ዛቲ አልዋሕ ወዱሱር ጫነው ዓላ ዛቲ አልዋሕ የጣውላ ባለቤት በሆነች ላይ ወዱሱር እንደዚህ የምስማርም ባለቤት በሆነች ጀልባ ላይ ጫነው ተጅሪ ቢአዕዩኒና
የምትንሻለም ያኒ በውሃው ላይ የምትፈስ የምትሄድ ስትሆን ማለት ነው። ቢአዕዩኒና በአይኖቻችን ስር ሆና ማለት ነው። ጀዛአን ምንዳ ሲሆን ሊመን ካነ ኩፊር ተክዶ ለነበረው ለኑሕ ዓለይሂ ሰላቱ ወሰላም ምንዳ ሲሆን ይህንን አደረግን ነው። እዚህ ላይ እንግዲህ አንዳንድ እና የቅድም አያት ላይ ቢአዕዩንና የሚለው ከሰለፎች እኮ ቢመርእይ ሚና ከኛ በሆነ እይታ ብለው የፈሰሩ አሉ ብለው ሹብሃትን ማምጣት የሚፈልጉ ሰዎች አይጠፉም። እዚህ ላይ በእርግጥ በትክክል ተፍሲሩ እንደተገኘ እብን ዑሰይሚን ሸርፍ ላይ ይጠቅሱታል። ያው እንግዲህ በአላህ ስብሓነሁ ወተዓላ አይኖች ስር ናቸው ሲባል እንግዲህ አላህ ስብሓነሁ ወተዓላ ያያቸዋል ማለትም የሚያስይዝ ነገር ነው። ስለዚህ በተከታዩ ነገር ፈስረውታል ማለት ነው። አስሉን ከማስበት ጋር ነው ግን ልብ እንበል፣ መሰረቱን ከማስበት ጋር አንድ ሰው እንደዚህ ቢሆን አንቃወምም። ነገር ግን ለአላህ ስብሓነሁ ወተዓላ አይኖችን አላሰብትም ብሎ በእይታው ስር ብሎ ቢፈስረው ግን አንቀበለውም። በእይታው ስር ብሎ ግን ለአላህ ስብሓነ ወተዓላ አይኖችን የሚያሰብት ከሆነ መሰረቱ ላይ ችግር ከሌለበት አስሉን ከማስበት ጋር ከሆነ ግን ችግር እንደሌለው ዑለሞቻችን ያብራራሉ። ወአልቀይቱ ዓለይከ መሐበተን ሚኒ ወሊተስና ዓላ ዓይኒ ይላል። እንግዲህ ወአልቀይቱ ጣልኩኝ አለ ዓለይከ በአንተ ላይ መሐበተን፣ ይህ ደግሞ ኺጣብ ለሙሳ ዓለይሂ ሰላቱ ወሰላም ነው። አንተ ላይ ውዴታዬን ጣልኩኝ አለ፣ ከኔ የሆነን ውዴታ ጣልኩኝ። ወሊተስና ዓላ ዓይኒ በአይኔም ጥበቃ ስር እንድታድግ ማለት ነው። ወሊተስና ዓላ ዓይኒ የውዴታው መጣል ይላሉ። ብቻ የተመለከተው ሰው ሁሉ እንዲወደው ይሆናል ማለት ነው ብለዋል ዑለሞቻችን። ወሚንሁም ፈሚንሁም መን ቃል ደግሞ እንደገና ወአልቀይቱ ዓለይከ መሐበተን ሚኒ ብሎ ማለት ከኔ የሆነ ውዴታ ጥያለሁኝ በአንተ ላይ ብሎ ማለት ወድጀሃለሁኝ ማለት ነው። በእርግጥ ይሄ ምንም ጥርጥር የለውም አሳልፈናል ይመስለኛል። የመሐባን እንትን አላህ ስብሓነሁ ወተዓላ ባሮችን ይወዳል። አላህ ስብሓነሁ ወተዓላ መልካም ስራዎችን ይወዳል። መልካም ባሮቹ ደግሞ አላህ ስብሓነሁ ወተዓላን ይወዳሉ። ከሁለቱም ጠረፍ መሐባና ስብተ ነው። አላህ መልካም ባሮችን ይወዳል፣ መልካም ባሮቹ አላህን ይወዳሉ። የአላህ መሐባ በሁለት ነገሮች እንደሚንጠለጠል አይተናል፣ በሰሪና በስራው። አላህ ስብሓነሁ ወተዓላ መልካም ሰሪዎችን ይወዳል፣ መልካም ስራንን ይወዳል ብለን አሳልፈናል። ቀጥሎ ምን አሉ? ወላሁ ተዓላ አለም። አዲስ ርዕስ ስለሆነ እዚያው አቆማለሁ። ሰለላሁ ዐላ ነቢይና ሙሐመድ ሰለላሁ ዐለይሂ ወሰለም።